ሆይ ስለዚህ ጊዜና ስለዚህ ሰዓት እጅግ አድርገን እናመሰግናለን። ብዙ የማንችላቸው ነገሮች አሉ። በራሳችን ማስተዋል እየተደገፈን ራሳችን አቅም ራሳችን ችሎታ እየተማመንን አንተን መጠጋት ያቃተን ብዙ ነን። ዛሬ ግን በሚያስችለው መንፈስህና ጸጋ ያንዳንዳችን በሁሉን ቻይነት ውስጥ በጸጋ እንድታስችለን። ብዙ ያደከሙን ባህሪዎች አሉን። ብዙ የሚያታልሉን አመሎች አሉን። ብዙ ያልቻልናቸው አቋሞች አሉን። ብዙ የሚያስቸግሩ አንደርስታንዲንጎች አሉን። በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም ሁለመናችንን እንድትለውጥ እንድታስችለን ኢየሱስን እንድንመስል እንድትረዳን እግዚአብሔር ሆይ እንለምናሃለን። በዚህ ሰዓት ሰው በራሱ እንደማይችል ሰው በራሱ አቅም ምንም እንደሌለው ቃል ስለሚያስተምረን አስችለን አንተ እንድንመስል እርዳን። በህይወታችን ማደግ ወዳለብን ነገር እንድናደግ እግዚአብሔር ሆይ ባህሪዎቻችንን መለወጥ እንድንችል እርዳን። አስተሳሰቦቻችን ከራሳችን ወጥተን ክርስቶስን በሚመስል ዕውቀት ውስጥ እንድንገባ የሐሳብ ለውጥ አድርገልን። እግዚአብሔር ሆይ በአቋማችን ግትሮች ይሆንን ካለን ለስላሶች አድርገን፣ ክፉዎች ካለን ቅኖች አድርገን፣ ትዕቢተኞች ካለን የዋሆች አድርገን። ብዙ የሚያደክም ባህሪ ያለን ሰዎች ነን፣ አንመችም። ጌታ ሆይ ብዙ ነገራችን ጠማሞች ነን፣ ቅኖች አድርገን። ለአንተ ደግሞ እንድንመች የአንተ ሰራተኞች እንድንሆን የአንተ ልጆች እንድንሆን የልጅነት ባህሪን ስጠን። ክርስቶስ አባቱን እንደመሰለ እኛ ደግሞ አንተ እንድንመስል በጸጋ እርዳን። ያልተለወጠ ነገራችንን መለወጥ ያቃተንን ነገር ሁሉ መለወጥ እንድንችል በጸጋ አግዘን። ከዚህ ሰዓት ጀምሮ የተለወጠ ሕይወትና ኑሮ ባህሪና አቋምን ስጠን። በጌታ በክርስቶስ ኢየሱስ ስም አስችለን።